حرام بيريديو زتنا سمنة تبسابات يوتيوب چانالات چنن سبسكرايب بمادرق يقالا قلون تنا استلان عدماج اوج كهرام بيريديو زتنا سمنة تبسابات يامس كرام حيا عندك ان هلا تشاس راس الدست امتا مهرت يألة سنيو سينو تشا چنن الناس دمت اچوالن باق ادميام وانو نو چون النات بارتي با اوروميا كلل مسراك اريسيزون نزوهان سلمة قدلاتشو مارغا قطن سلمة استاوكو يا بحر دار كتمان قادو چه شكت اشكت اقربو تطرتن دقت اماتشو سلمة استاوكاتشو كا افريكا بات سمو زيناوش با سوماليا يميقنيو يا افريكا هبرت هاي لموت اتو هيداتن ديزاقاي امس تاقرات سلمة ايك اتشو انديهم كا اهلماك اف روسيا يا يوكرينن قزاتو چو داراسو ايتك اللا لچبتنك ان سلمة اكبرو النزين الناليلو چه هاگروست يا افريكا انديهم مالماك اف زيناوشن اينا لما باين هستمت اتشوالو هبراشون قويو النات بارتي با اوروميا كلل مسراك اريسيزون نزوهان سلمة قدلاتشو مارغا قطن استاوك النات بارتي با اوروميا كلل مسراك اريسيزون ان قولوا بي وردا بلو بتوالك ابالي مسكرا ماسرا مستقان ولتشاس راس الدست امتا مهرت ليليت كهاناتن جمرو سدستي ارتودوكس ايمانو تكتاي نزوهان باند بيتا كريستيانوست تقدلون دادرو ارغا قجالو سيل باوت او مقلج استاوكوال باتكاتو ليلوش امست سووش كفتانيا قدات درسو باتشو هسبيتالوست هكمنا يتكتاتلون دهونم بارتيو قل سوال السكاي كيج افج افاسيليت ارعون درگيت تاوغزو بارتيو كا درگيت تو جاربا اجوية اللبت اكال باس جاكوي لفردن ديك اربت اي قوال بارتيو ركاش بولتيكا نقاديوش بمالتيت ارعشو اكالات اجاتشون كا امنت تاقوامات كا اقلقاوشنا مأمنان لاين ديانسوم بزيو مقلج او حساس بوال يا بحر دار كتمان قادو جا شكت عشكت اقربو تطرتن دقت اماتشو استاوكو با امارا كلل اللي يولي يوه كابابيوش با يجيزيو بمي كساتونا اهون باللو قجتوش مكنات يا مسارتاوي شكت عشكتوش اقربو تشكرن دقت اماتشو نقادوش قل سوال با بحر دار كتما با قبرنانا با اندوستري مرتوش نقدي تسامارو نقادوش با كللو يتسفافون يتسات تامة دفرس تكتلو منقد بمزاقاتو كمهال هقرم هون با قربرك اتكالو كتموش قباعتوشن ماسق እንደገጠ ማቾ ተናግረዋል ከአዲስ አበባ ወደ ባህር ዳር ትራንስፖርት አለመኖሩ በተለይ የሸቀጣ ሸቀጥ እንደ ዘይት ስኳር ፍራፍሬ መሳሰሉ ሸቀጣ ሸቀጦችን በሚፈለገው መጠን ማቅረብ አለመቻሉ ነው ነጋዴዎች የሚናገሩት በተመሳሳይ በክልሉ የተለያዩ ቦታዎች ባለው ግጭት ምክንያት አርሶ አደሮችም በሰላም ወጥተው መግባትን በመስጋት የእህል ምርቶችንና የእንስሳት ተዋጽኦ ምርቶችን ወደ ገበያ ከመውጣት እየታቀቡ መሆኑን በዚህም በባህር ዳር ከተማ የነዚህ መሰረታዊ ሸቀጣ ሸቀጦች እጥረት ስለመ ፈጠሩ ነጋዴዎች ተናግረዋል በተመሳሳይ ሸማቾችም የሚፈልጉትን ሸቀጥ ከገበያ ማግኘት እየተቸገሩ ስለመሆኑ ተናግረዋል የአማራ ክልል የንግድና ገበያ ልማት ቢሮ በበኩሉ የምርቶችና ሸቀጦች መጓጓዝ በሚኖርበት ጊዜ በእጀባ አገልግሎት ችግሩን ለመፍታት ከኮማንድ ፖስቱ ጋር እየተነጋገረ እንደሆነ አስተውቋል ዘገባው የአሜሪካን ድምጽ ነው አለመረጋጋቶችና ግጭቶች በጤና ስርዓቱ ላይ ስጋት ደቀነዋል ተባለ በሀገራችን ኢትዮጵያ የሚስተዋሉ አለመረጋጋቶችና ግጭቶች በጤና ስርዓቱ ላይ ከፍተኛ ስጋት መደቀናቸውን የኢትዮጵያ ጤና ባለሙያዎች ማህበር አስተውቋል ማህበሩ ወቅታዊ ሀገራዊ ጉዳዮችን አስመልክቶ ባወጣው መግለጫ ከፍተኛ የሀገር አንጡራ ሀብት የፈሰሰባቸው ጤና ተቋማት የጦርነትና ግጭት ሰለባ የሆኑ ነው ብሏል ከዚህ በፊት በትግራይ ከነበረው ጦርነት ጋር በተያያዘ ጉዳት የደረሰባቸው ጤና ተቋማት በቅጡ እንኳን ሳያገግሙ ና በቂ ድጋፍ ሳይደረግላቸው አሁንም አንዳንድ አካባቢዎች ባሉ ግጭቶች የተነሳ የጉዳቱ ሰለባ የሆኑ ይገኛሉ ብሏል በትግራይ በኦሮሚያ አሁን ደግሞ በዋናነት በአማራና ሌሎች አንዳንድ ክልሎች የሚነሱ ግጭቶችና የእርስ በርስ ጦርነቶች ዜጎችንና የጤናውን ዘርፍ በእጅጉ እንደጎዱትና አሁንም እየጎዱት እንደሚገኙም በመግለጫው አመላክቷል ጦርነቱ ከጤና ቀውስ አልፎ በከፍተኛ ደረጃ የሰውን ህይወት እየቀጠፈ እንደሚገኝ በመጥቀስ በዚህም ውጤት አልባ ተግባር የጤና ባለሙያዎችና ህዝባችን ላልተገባ ባስቀይ እየተዳረገ ይገኛል ብሏል በጦርነቱ ወቅትም አምቡላንሶችን ከታለመላቸው አላማዎች መጠቀም እንዲቆም እንዲሁም አምቡላንሶች ከቦታ ቦታ ተንቀሳቅሰው የህይወት አድን ስራቸውን መስራት የሚችሉበት ሁኔታ እንዲፈጠር ማህበሩ በአጽንኦት አሳስቧል በተጨማሪም እየተካሄደ ያለው ግጭት ባስቸኳይ እንዲቆምና ሰላማዊ ድርድር እንዲደረግ የኢትዮጵያ ጤና ባለሙያዎች ማህበር የሰላም ጥሪ አቀርቧል በሌላ በኩል ማህበሩ በዚሁ መግለጫው አሁን ባለው አገራዊ ሁኔታ በርካታ የጤና ባለሙያዎች ኑሯቸውን መደገፍ በማይችል ደሞዝ
እየኖሩ እንደሚገኙ ጠቅሶ ህይወታቸውን ለመምራት የሚያስችል ደሞዝም ሆነ ጥቅማ ጥቅሞችን በአግባቡ ያገኙ አይደሉም ብሏል። ይህም ባለሙያዎች ተረጋግተው እንዳይሰሩ እንዲሁም ዜጎች አስፈላጊ አገልግሎት እንዳያገኙ ምክንያት መሆኑን አስተውቋል። ማህበሩ ከተቋቋመበት ጊዜ ጀምሮ በተለያዩ ጊዜያት በጤና ባለሙያዎችና በተገልጋዩ ማህበረሰብ የሚነሱ ጥያቄዎችን በማደራጀት ጠቅላይ ሚኒስትሩን ጨምሮ ለሚመለከታቸው የመንግስት አካላት ማቅረቡንም አስተውሷል። በዚህም በቀን 30/6/2015 በጻፈው ደብዳቤ ለሀገሪቱ ከፍተኛ የመንግስት ተቋማት የጤና ባለሙያዎችን የመብት ጥያቄዎች ቢያቀርብም ምንም አይነት ተገቢ ምላሽ እንዳልተሰጠው በመግለጽ ይህም በጤና ባለሙያዎች ላይ ከፍተኛ ቅሬታ መፍጠሩን አስተውቋል። የጤና ባለሙያዎች የሚያነሷቸው የመብት ጥያቄዎች አስቸኳይ መፍትሄ እንዲሰጣቸውም ማህበሩ ጠይቋል። የኢትዮጵያ መንግስት ከህዳሴ ግድብ ስምምነቶች ላይ ጥንቃቄ እንዲያደርግ ተጠየቀ። የኢትዮጵያ መንግስት ከህዳሴ ግድብ ወደ ታችኞቹ የአባይ ተፋሰስ ሀገሮች በአመት የሚለቀቅ የውሃ መጠንን በአሃዝ የሚጠቅስ ስምምነት ውስጥ እንዳይገባ ጥሪ ቀርቧል። ጥሪውን ያቀረበው መቀመጫውን በውጭ ያደረገው የኢትዮጵያ ውሃ ጉዳዮች መማክርት ሲሆን መንግስት ከግድቡ ወደ ሱዳንና ግብጽ የሚለቀቅን የውሃ መጠን የሚጠቅስ ውል ላይ መስማማት የለበትም ብሏል። ከዚህም በተጨማሪ መንግስት ለኢትዮጵያ ጠቃሚና አስፈላጊ የሆኑ ቅድመ ሁኔታዎች ሳይ ሟሉ ከህዳሴ ግድቡ ወደ ታችኞቹ የተፋሰስ አገሮች የሚለቀቅ የውሃ መጠንን በአሃዝ የሚጠቅስ ስምምነት እንዳይፈርም የኢትዮጵያ ውሃ ጉዳዮች መማክርት ጥሪውን አቅርቧል። ከዚህ ቀደም በአሜሪካ መንግስት አደራዳሪነት ሲካሄድ በነበረው ድርድር ወቅት ከህዳሴ ግድቡ ለታችኞቹ የተፋሰሱ አገሮች የሚፈሰው የውሃ መጠን ከ37 ቢሊዮን ሜትር ኪዩቢክ ያነሰ ከሆነ የድርቅ ሁኔታ ተከስቷል የሚል ትርጓሜ የያዘ ረቂቅ የስምምነት ሰነድ ቀርቦ እንደነበር ተቋሙ አስተውሷል። ይህ መሰሉን ውል መፈራረም በግድቡ ጉዳይ ሌሎች እንዲወስኑ እንደማድረግ ይታሰባል ያለው መማክርቱ መንግስት በምንም አይነት ሁኔታ አሃዝ የተጠቀሰበት ውል እንዳይፈርም ጥሪ አስተላልፏል። በተጨማሪም የመንግስት ኃላፊዎች የግድቡ የውሃ ሙሌትን አስመልክቶ ስለሚሰጡት መግለጫ እንዲሁም መገናኛ ብዙሃን ግድቡን አስመልክቶ በሚያስተላልፉት ዘገባ ጥንቃቄ እንዲያደርጉ መክሯል። የትግራይ ጊዜያዊ አስተዳደር የአፍሪካ ህብረት አሸማጋይ ቡድንን ወቀሰ። የትግራይ ጊዜያዊ አስተዳደር ባለስልጣናት የአፍሪካ ህብረት አሸማጋይ ቡድን የፕሪቶሪያውን የግጭት ማቆም ስምምነት አተገባበር ፈጽሞ ዘንግቶታል በማለት ስለመውቀሳቸው ተሰምቷል። ባለፈው አመት ናይሮቢ ላይ ከተካሄደው የሁለቱ ወገኖች ተደራዳሪ አመራሮች ስብሰባ ወዲህ የህብረቱ አሸማጋይ ቡድን ከስምምነቱ አፈጻጸም ሂደት ጨርሶ ርቋል በማለት የክልሉ ካቢኔ ጉዳዮች ኃላፊ አማኑኤል አሰፋ መናገራቸውን ሪፖርተር ዘግቧል። የህብረቱ አሸማጋይ ቡድን በፌደራል መንግስቱና በትግራይ መካከል ፖለቲካዊ ንግግር ማስጀመር፣ የትግራይ ግዛቶችን የማስመለስ፣ ከመከላከያ ሰራዊት ውጪ ያሉ ታጣቂ ኃይሎችን ከትግራይ ማስወጣትና የሰብአዊ እርዳታ አቅርቦት ጉዳዮች ምላሽ እንዲያገኙ ማድረግ አልቻለም በማለት ኃላፊው መውቀሳቸውን ዘገባው አመልክቷል። ጊዜያዊ አስተዳደሩ ይህንኑ ቅሬታውን ለአፍሪካ ህብረት መግለጹንም ኃላፊው ተናግረዋል ተብሏል። የህብረቱ አሸማጋይ ቡድን በግጭት ማቆም ስምምነቱ አተገባበር ዙሪያ መግለጫ ከሰጠ በርካታ ወራት ተቆጥረዋል። የነዳጅ ዋጋ ጭማሪው ምጣኔ ሀብታዊ ቀውስ እንዳይፈጥር ተሰግቷል። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ ሲሆን ይህ የነዳጅ ዋጋ ጭማሪ የሀገሪቱ ምጣኔ ሀብት ላይ ጫና እንደሚፈጥር የምጣኔ ሀብት ባለሙያዎች እየተናገሩ ነው። ካለፈው አርብ መስከረም 18 ቀን 2016 ዓመተ ምህረት ጀምሮ በአዲስ አበባ የነዳጅ የችርቻሮ መሸጫ ዋጋ ቤንዚን በሊትር 77 ብር ከ79 ሳንቲም፣ ነጭ ናፍጣ በሊትር 79 ብር ከ75 ሳንቲም፣ ኬሮሲን በሊትር 76 ብር ከ75 ሳንቲም መሆኑን ነው የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 62 ብር ከ36 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 61 ብር ከ83 ሳንቲም በሚል የችርቻሮ መሸጫ ዋጋ ማስተካከያ ተደርጎበታል። ከዛሬ አመት በፊት በመንግስት ድጎማ እየተደረገለት 15 ብር ከ76 ሳንቲም ይሸጥ የነበረው 1 ሊትር ቤንዚን አሁን ወደ 77 ብር ከ65 ሳንቲም ከፍ ብሏል። የ1 ሊትር ናፍጣ ከ19 ብር ከ02 ሳንቲም ወደ 79 ብር ከ75 ሳንቲም አሻቅቧል። ባለፉት ሁለት ወራት ብቻ በተደረጉ የነዳጅ ዋጋ ጭማሪዎች በአማካይ በአንድ ሊትር ቤንዚንና ናፍጣ ላይ የ8 ብር ገደማ ጭማሪ ስለመደረጉ የዋጋ ሰንጠረዡ ያመለክታል። መንግስት የዓለም ገበያን የተከተለ የነዳጅ አቅርቦት ይኖረኛል በሚል ሀሳብ ቀድሞ ሲደረግ የነበረውን ድጎማ ማንሳቱና ሙሉ ለሙሉ ህብረተሰቡ ዋጋውን እንዲሸከም ማድረጉ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ጫና እንደሚኖረው የምጣኔ ሀብት ባለሙያዎች እየተናገሩ ነው። አድማጮች፣ በዚህ ጉዳይ ላይ በማታው የዜና ክፍለ ጊዜ ሰፋ ያለ ዝርዝር ዘገባ ይዘን የምንመለስ ይሆናል።
አድማጮች ከሀራምቤ ሬዲዮ 98.7 የሚተላለፉላችሁ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከአፍሪካ ወደ ተገኙ ዜናዎችን አልፋለን። በሶማሊያ የሚገኘው የአፍሪካ ህብረት ኃይል የመውጣቱ ሂደት እንዲዘገይ አምስት ሀገራት ጠየቁ። በሶማሊያ ለሚገኘው የአፍሪካ ህብረት የሽግግር ልዑክ ኃይል የሚያዋጡ ሀገራት ሶማሊያ ልዑኩ ሀገሪቱን ለቆ የመውጣቱ ሂደት እንዲዘገይ ለጸጥታው ምክር ቤት ያቀረበችውን ጥያቄ እንደሚደግፉ አስታውቀዋል። ኬንያ፣ ኢትዮጵያ፣ ቡሩንዲ፣ ጅቡቲና ኡጋንዳ በጋራ በመሆን 3000 የልዑኩ ወታደሮችን በቅርቡ ከሶማሊያ ለማስወጣት የተያዘው እቅድ እንዲዘገይ ለጸጥታው ምክር ቤት ጥያቄ ያቀርባሉ። አምስቱ ሀገራት ወታደሮቹን የማስወጣቱ ሂደት በ90 ቀናት እንዲዘገይ ነው የጠየቁት። የጸጥታው ምክር ቤት በጉዳዩ ላይ መክሮ ውሳኔ ያሳልፋል ተብሎም ይጠበቃል። አሜሪካ በሱዳኑ ጦርነት ተሳታፊ ናቸው ባለቻቸው አካላት ላይ ማዕቀብ ጣለች። አሜሪካ የሱዳን ጦርነት ዙሪያ የተኩስ አቁም ስምምነት እንዳይደረስ ያደናቀፉ ነው ባለቻቸው አካላት ላይ ማዕቀብ ጣለች። ይህን ተከትሎም የአሜሪካ ግምጃ ቤት በቀድሞው የሱዳን መሪ ኦማር አልበሽር ጊዜ የሱዳን የውጭ ጉዳይ ሚኒስትር በነበሩት አሊ ካራቲ ላይ ማዕቀብ መጣሉን ገልጿል። በሱዳን ጦርነት ተፋላሚ ለሆነው ፈጥኖ ደራሽ ኃይል መቀመጫውን ሩሲያ አድርጎ የመሳሪያ ግዢ ይፈጽማል በተባለው GSK ኩባንያ ላይ ማዕቀብ እንደተጣለበት ተሰምቷል። ማዕቀቡ የተጣለባቸው አካላት በአሜሪካ ያላቸውን ሀብት ማንቀሳቀስም ሆነ ከአሜሪካ ተቋማት ጋር የንግድ ልውውጥ ማድረግ እንደማይችሉ ተመላክቷል። የአሜሪካ ግምጃ ቤት የሱዳንን ግጭት በማባባስ ለግል ጥቅማቸው በሚያውሉ አካላት ላይ የሚጣለው ማዕቀብ እንደሚቀጥልም ተናግሯል። አሜሪካና ሳውዲ አረቢያ ከዚህ ቀደም ሁለቱ ተፋላሚ ኃይሎች ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ ተደጋጋሚ ጥረት ሲያደርጉ ቢቆዩም ጥረታቸው ውጤት ሊያመጣ አልቻለም። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ሰባተኛ ወሩን ባስቆጠረው ጦርነት ከ1 ሚሊዮን በላይ ሰዎች ሀገራቸውን ጥለው ወደ ሌሎች አገራት የተሰደዱ ሲሆን ከ7 ሚሊዮን የሚልቁት ደግሞ ከቀያቸው መፈናቀላቸው ይነገራል። የቡርኪና ፋሶ ጁንታ በቅርቡ ምርጫ የማካሄድ ፍላጎት እንደሌለው አስታወቀ። የዛሬ አንድ አመት በቡርኪና ፋሶ በመፈንቅለ መንግስት ስልጣን የተቆጣጠረው ወታደራዊ ጁንታ ቃል የተገባው ምርጫ ከመካሄዱ በፊት ለሀገሪቱ ሰላምና ጸጥታ ቅድሚያ እንደሚሰጥ አስታውቋል። በመዲናዋ በዋጋዱጉ የመፈንቅለ መንግስት ደጋፊዎች አንደኛ አመቱን በማሰብ ሰልፍ ባደረጉበት ወቅት ወጣቱ ወታደራዊ መሪ ካፕቴን ኢብራሂም ትራኦሬ ባደረጉት ንግግር ቃል የተገባው ምርጫ የሚካሄደው የጸጥታው ሁኔታ ሲፈቅድ ብቻ ነው ማለታቸው ተሰምቷል። ትራኦሬ በመፈንቅለ መንግስት ስልጣኑን ያዙት በተመሳሳይ በመፈንቅለ መንግስት ፕሬዝዳንት ሮች ካቦሬን በማስወገድ ለ8 ወራት ስልጣን ላይ የቆየውን ጁንታ አስወግደው ነበር። ህይወትን በሚቀጥፉ የበረታው ህከቶች የተሰላቹት በርካታ የሀገሪቱ ዜጎች መፈንቅለ መንግስቱን ሲደግፉ፣ የምዕራብ ዓለም ግን ማውገዙ ተሰምቷል። አድማጮቻችን አሁንም ከሀራምቤ ሬዲዮ 98.7 የሚተላለፉላችሁ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከአፍሪካ ውጪ ወደ ተገኙ ዜናዎች እንሸጋገራለን። ሩሲያ የዩክሬንን ግዛቶች ወደ ራሷ የተቀለለችበትን ቀን አከበረች። የሩሲያው ፕሬዝዳንት ፑቲን ሀገራቸው ወደ ግዛቷ እንዲጠቃለሉ ባደረገቻቸው ግዛቶች ውስጥ ያሉ ነዋሪዎችን የፈለጉትን መርጠዋል ብለዋል በአከባበሩ ወቅት ባስተላለፉት መልእክት። ዩክሬንና ምዕራባውያን በግዛቶቹ ሩሲያ አካሄዱት ያለችው ህዝበ ውሳኔዎች እውነተኛ አይደሉም የሚል ክስ ቢያቀርቡም ሩሲያ ግን እስከዛሬ አልተቀበለችውም። የመጀመሪያውን ክብረ በዓል በማስመልከት ንግግር ያደረጉት ፑቲን የማጠቃለል ሂደቱ የተከናወነው ዓለም አቀፍ መርሆችን በመከተል ነው በማለት የውሳኔያቸውን ትክክለኛነት አስረድተዋል። ከዚህ በተጨማሪም የዶኔክስ፣ የሉሃንክስ፣ የዛፖሬዥያና የኬርሶን ነዋሪዎች ባለፈው ወር በተካሄደው የአካባቢ ምርጫ ወደ ሩሲያ ለመካለል ያላቸውን ፍላጎት በድጋሚ አረጋግጠዋል ብለዋል። ይሁን እንጂ የሩሲያን ድርጊት እየተቃወሙ ያሉ ምዕራባውያን ሀገራት ባለፈው ዓመት የተካሄደውን ህዝበ ውሳኔ የሚሆን ባለፈው ወር የተካሄደውን ምርጫ አይቀበሉትም። የዘንድሮ የኖቤል የሰላም ሽልማት ስነ ስርዓት በቀጣይ አርብ ይካሄዳል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪና የሩሲያ መንግስት ተቀናቃኝ አሌክሲ ኔቫሊን ከቀናት በኋላ የሚበረከተውን የዘንድሮን የኖቤል የሰላም ሽልማት ያሸንፋሉ ተብለው ከሚጠበቁት መሃል ስለመሆናቸው ታውቋል። ሆኖም ባለሙያዎች፣ የሴቶች፣ የነባር ሰዎችና የአካባቢ ተሟጋቾች ሽልማቱን በእጃቸው ሊያስገቡ ይችላሉ ብለዋል። ሆኖም ግን በግምታ የሚታወቁ ሰዎች የ2023ን የኖቤል የሰላም ሽልማት የዩክሬኑ ዘለንስኪ ለመውሰድ ቀዳሚ ናቸው እያሉ ነው።
ናቸው በእስር ላይ የሚገኙት አሌክሲ ኔቫሊን አምናና ካቻምና የሩሲያ ተቃዋሚዎች በማሸነፋቸው ምናልባትም እድላቸው ጠባብ ነው ተብሏል የኦስሎ የሰላም ጥናት ኢንስቲትዩት ዳይሬክተር ሄነሪክ ኦርዴል ዓለም አቀፍ የሰብአዊ መብቶች ድንጋጌ ወጣበት 75ኛ ዓመት በመሆኑ የሰላም ተሟጋቾች ሽልማቱን እንደሚወስዱ ተናግረዋል በኢራን በአሁኑ ጊዜ በእስር ላይ የሚገኙት የሴቶች መብት ተሟጋችና የሞት ቅጣትን የሚቃወሙት ናርጅስ መሐመዲ ሽልማቱን ሊወስዱ እንደሚችሉም ተጠብቀዋል አፍጋኒስታዊው ማህቡባ ሴራጅ የሴት ልጆች የትምህርት መብትና ሌሎች የሴቶች መብቶች እንዲከበር በመስራት የኖቤል ሽልማትን በእጃቸው ሊያደርጉ ይችላሉም ተብሏል በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን የተሳካ በረራ አደረገ ሙሉ በሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያ ዓለም አቀፍ በረራውን ስለማድረጉ ተሰምቷል በረራውን ወደ ካናዳ ሞንትሪያል ያደረገው አውሮፕላን መንገደኞችንና ጭነት ለማጓጓዝ በሚያስችል መልኩ መሰራቱም ተነግሯል ቤታ ቴክኖሎጂስ በተሰኘው ዓለም አቀፍ የቴክኖሎጂ ድርጅት ኦን የሆነው ይህ አውሮፕላን ሞንትሪያል በስኬት ሲያርፍ በዓለም አቀፉ የሲቪል አቪዬሽን ድርጅት ዋና ጸሐፊ ዮሐን ሁዋን ካርሎስ የሞቀ አቀባበል ተደርጎለታል ነው የተባለው ዋና ጸሐፊው ድርጅታቸው በአቪዬሽኑ ዘርፍ የሚከሰቱ እንዲህ ያሉ አዲስ እይታዎችንና ፈጠራዎችን እንደሚያበረታታ ገልጸዋል። ፈጠራው የአየር ንብረት ብክለትን ከመግታት አንጻር የሚደረገውን ጥረት ከመደገፍ አንጻር አጋዥ መሆኑንም ተናግረዋል። አውሮፕላኑ በሚያርፍበት ጊዜ የዓለም አቀፉ ሲቪል አቪዬሽን ድርጅት የአየር መንገድ አሰሳ ቢሮ ዳይሬክተር ሚሼል ሜርክል፣ የኤሮ ሞንትሪያል ፕሬዝዳንትና ዋና ስራ አስፈጻሚ ሜላኒ ሉሲየር ተገኝተው ማየታቸውን ዓለም አቀፉ ሲቪል አቪዬሽን አስነብቧል። አድማጮች ከሐራም በሬዲዮ 98.7 ስለተላለፉላችሁ የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። ከቀሪ የሐራም በሬዲዮ ዝግጅቶች ጋር መልካም ጊዜ። ሐራም በሬዲዮ 98.7 ከነሙሉ ክብሩ። ሐራም በሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን።